የታታ ፖሊተሪ ኢንቨስትመንት የግል ማህበር ከ5000 በላይ ዶሮዎችን የሚይዝና ከ4500 በላይ እንቁላል ለማግኘት እየሰራ እንደሚገኝ የገለጹት የማህበሩ ባለቤት አቶ አያኑ ተይካ በመጀመሪያው ምዕራፍ የእንቁላልና ጫጩት ምርት ለማስጀመር መዘጋጀታቸውን ገልጸዋል። የእንቁላል ምርቱንም በአነስተኛ ዋጋ ለህብረተሰቡ ተደራሽ እንደሚያደርጉ ጠቅሰዋል። እኛ ብቻ ሳይሆን የልጆቼን ፋል ነው። እኔ መሰረት ጥላለሁ፣ ልጆቼ ደግሞ ይቀጥሉበታል። አንደኛ ኮመርሻል ኤግ ፕሮዳክሽን ወይም ፈረንጆችን የሚሉት ቴብል ኤግ ፕሮዳክሽን፣ ሁለተኛ ሃቺንግ ፕሮዳክሽን፣ ሶስተኛ ፊድ ፕሮሰሲንግ ፕሮዳክሽን። የመጀመሪያውን የቴብል ኤግ ፕሮዳክሽን ነው አሁን ወደ ስራ ማስገባት ሙከራ ላይ ያለ ነው። ማህበሩ ዶሮና የዶሮ ውጤቶች ማምረቻ መለስተኛ ኢንዱስትሪ ሲሆን የእንቁላል ምርት፣ የአንድ ቀን ጫጩት፣ የስጋ ዶሮና የዶሮ መኖ ማቀነባበሪያ ለመስራት ዝግጁ እንደሆኑም አቶ አያኖ ተናግረዋል። ተግባሩ በሀገር ደረጃ በግብርናው ዘርፍ ትኩረት ተሰጥቶ እየተሰራባቸው ካሉ ሀብታ ምንጭ ተግባራት አንዱ መሆኑን የገለጹት የከራት ዙሪያ ወረዳ ዋና አስተዳዳሪ አቶ ስምኦን ገልገሎ ስራው ለዞኑ ኩራት፣ ለወረዳው ህዝብም ስኬትና ለአካባቢው ወጣት የስራ እድል የሚፈጥር እንደሆነ አብራርተዋል። የዶሮ ሀብት ልማት እንደ ክልልም ሆነ እንደ ሀገር የምግብ ስርዓትና የምግብ ዋስትናን ለማረጋገጥ የህዝቡን የኑሮ ደረጃ በመሰረታዊነት ለማሻሻል እንዲሁም የውጭ ምንዛሬ ግኝትን ለማሳደግ ከተያዙት ዋና ዋና የግብርና የትኩረት መስኮች መካከል አንዱ ሲሆን በአካባቢያችን ተገንብቶ እንድናስመርቀው እድለኛ በመሆናችን ልዩ ደስታ ይሰማኛል። የኢንቨስትመንት ስራው አስደሳችና ለህብረተሰቡም ትልቅ ጠቀሜታን የሚሰጥ በመሆኑ ሊበረታታ ይገባል ያሉት የኮንሶ ዞን ዋና አስተዳዳሪ ኢንጂነር ፍሬዘር ኮርባይዶ ማህበረሰቡም መሰል ስራዎችን ሊደግፍ እንደሚገባ ተናግረዋል። ኢንቨስትመንቱ ያለበት የአርካሌ ዳራ ቀበሌ ህዝብ ድርጅቱን በመጠበቅና መንገድ በመጠገን በመንከባከብ ከዘርፉ ተጠቃሚ እንዲሆኑ መክረዋል። ተግባሩ የኮንሶ ዞን በኢኮኖሚው ዘርፍ ተወዳዳሪ መሆኑ የሚያስችል ማሳያ ስራ መሆኑን የጠቀሱት የደቡብ ኢትዮጵያ ክልል ረዳት የመንግስት ተጠሪና የክልሉ የዶሮ ኢንተርፕራይዝ ቦርድ ሰብሳቢ አቶ ዳዊት ገበየው በመደጋገፍና በአብሮነት ያሉ ችግሮችን በመቅረፍ በጋራ በመስራት ሀብቱ ከዞኑ ባሻገር አጎራባች ዞኖችን ጭምር ተጠቃሚ ማድረግ ያስፈልጋል ብለዋል። በዶሮ እርባታ ሀገራችን በኢኮኖሚ ትልቅ ቫሉ መኖሩ እንደ መንግስትም ትልቅ ትኩረት ተሰጥቶ እየተሰራበት ባለው ስራ ላይ እንደ ሀገር ተወዳዳሪ ለመሆን ከብዙ ዘመናት በፊት ያሰቡትና ያለሙት ራዕይ በሰው ሀገር በእውቀቱ በጉልበቱ ያገኘውን ሀብት ቅድሚያ ለሀገሬ፣ ቅድሚያ ለልጆቼ፣ ቅድሚያ ለወገኔ ብሎ በዚህ ደረጃ የመጣውን ወንድማችን እጅግ አድርጌ ላመሰግን እወዳለሁ። ኢትዮጵያ የምግብ ሉዓላዊነትን ለማስከበር እየሰራች ባለችበት በዚህ ጊዜ ይህን መሰል ስኬት ማየት ከፍተኛ ለውጥ ነው ያሉት የኢፌዴሪ ስራና ክህሎት ሚኒስትር ዴኤታና የዕለቱ የክብር እንግዳ አቶ ሰለሞን ሶካ ኢንቨስትመንቱ ለአካባቢው እድገት ትልቅ እምርታ ነው ብለዋል። የዶሮ ስጋ እና እንቁላል አቅርቦትን የእሴት ሰንሰለቱን ጠብቆ በመላው ሀገሪቱ በጣም በተሰናሰለና ዋጋውን በሚቀንስ ሃይጂን ማለት የምግብ ጥራት በመጨመር እንዲሁም አቅርቦቱን በከፍተኛና በስፋት ለህዝባችን ለማድረስ እቅድ አቅደን ወደ ተግባር ለመግባት ጫፍ ላይ ነው ያለ ነው። አንድ እንቁላል ለአንድ ልጅ በአንድ ቀን ቢደርስ ችግሩን እንደሚፈታ ሳይንሳዊ ጥናት ያመለክታል። ድርጅቱ ለአካባቢው ወጣቶች የስራ እድል የሚፈጥር ኢንቨስትመንት በመሆኑ ውጤታማ እንዲሆን በአግባቡ መደገፍ እንደሚገባ ሚኒስትር ዴኤታው አሳስበዋል ሲል የዘገበው የኮንሶ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።